ባለፈው ሳምንት ለንደን ነዋሪ የሆኑት የቀድሞ የኢትዮጵያ ወታደር ሻለቃ ማሞለማ የመሪ እንጂ የህዝብ መጥፎ የለውም በሚል የላኩልንን አስደምጠናችሁ ነበር ዛሬም የዚህን ቀሪ ክፍል እናስደምጥና በመጨረሻም የወሰን ሰገድ ገብረ ኪዳንን ቃል ኪዳን ነበረን የሚል ግጥም እናሰማችኋለን ለሻለቃ ማሞለማ ና ለወሰን ሰገድ ገብረ ኪዳን እንዲሁም ለተባበሩን ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበር የተያዘ ለምስጋና እናቀርባለን የመሪ እንጂ የሕዝብ መጥፎ የለውም ወደ መሣሪያና ትጥቅ ትግዝ ለተሸጋገረው የዘር ፖለቲካ በአሁኑ ወቅት ከዘር ፖለቲካ ጋር በተያያዘ ወደ ለየለት የመሣሪያ ትግል የተሸጋገረ የጸጥታ መደፍረስ ሁኔታ በተለያዩ የአገሪቱ ክልሎች ከጊዜ ወደ ጊዜ እየሰፋና እየጠነከረ በመሄድ ላይ ይገኛል ከእነዚህ ክልሎች ውስጥ ደግሞ ወደ ለየለት የመሳሪያ ትግል በማደግ ላይ የሚገኘው የኦሮሚያና የቤኒሻንጉል ክልሎች ተጠቃሾች ናቸው በእነዚህ ሁለት ክልሎች ውስጥ የተደቀነው የጸጥታና የደህንነት አደጋ ተመሳሳይ ቢመስልም ከወታደራዊ እይታ አኳያ ግን ሁለት ገጽታ ያለሁ ሆኖ እናገኘዋለን በዚህ ክልል የሚንቀሳቀሰው የጥፋት ቡድን የያዘውን ዓላማ ለማሳካት የሚፈጽማቸው ጥቃቶች እንቅፋት ናቸው የሚላቸው በመንግሥት ተቋማትና በግለሰቦች ላይ እንዲሁም በዘር በቋንቋና በሃይማኖት ኢላማው ያደረጋቸው የማኅበረሰብ ክፍሎች ላይ የማውደብና የማፍረስ እርምጃዎችን ይወስዳል ይህ የጥፋት ቡድን የሚፈጽመው ጥቃት ኢንሰርጀንሲ ጥቃት ተብሎ የሚመደብ ነው ኢንሰርጀንሲ በአማርኛ ትርጉሙ የሽምቅ ጥቃት ሊባል ይችላል ይህ የኢንሰርጀንሲ የአመፅ እንቅስቃሴ በስውር በመንቀሳቀስ በግለሰብ በማኅበረሰብ ላይና በተቋማት ላይ ጥቃት በመፈጸም ማኅበረሰብን ከማኅበረሰብ የመንግሥት አካላትን ከሕዝብ በማጋጨት አንዱ በሌላው ላይ መሳሪያ እንዲያነሳ ለማድረግ ልዩ ልዩ ያሻጥር ወይም ሳቦታጅ ተግባራት ይፈጽማል በዚህም ተግባሩ የመንግሥት መዋቅርና አሰራር በተገቢው መንገድ እንዳይሠራ በማሰናክልና በማፍረስ ዓላማውን ለማሳካት የሚጥር ሲሆን ይህ ዐይነቱ የዓመፅ እንቅስቃሴ ደግሞ ሰበርዥንና ሳቦታጅ በመባል ይታወቃል ይህ መሰል የኢንሰርጀንሲ ቡድን በተለይ ከአካባቢው የበቀለ ከአካባቢው ማኅበረሰብ ጋር የተመሳሰለ የመሬቱንና የአየሩን ጸባይ በሚገባ የሚያቅ እንዲሁም የአካባቢውን ቋንቋ የሚናገርና ከአካባቢው ባህልና የአኗኗር ዘይቤ ጋር የተዋሃደ ከሆነ በተነጣጠለ ሁኔታ በመንቀሳቀስ አደጋ ለማድረስ ስለሚችል በመደበኛ ጦር አማካይነት የሚወጣበትና የሚገባበትን በቀላሉ አግኝቶ ለመደምሰስና ለማጥፋት አዳጋቸ ይሆናል በኦሮሚያ ክልል የሚንቀሳቀሰው የሽምቅ ተዋጊ ኃይል ራሱን ኦነግ ሸኔ በማለት የሚጠራውና ከእሱም ጋር ተያይዞ ስሙ የሚነሳው አባቶር ቤ የሚባለው ቡድን ልክ እንደ ቤኒሻንጉሉ ክልል ሁሉ የኢንሰርጀንሲ ጥቃት የሚፈጽም ሲሆን ይህኛውን ለየት የሚያደርገው በተለይ ኦነግ ሸኔ የተባለው ወደ ደፈጣ ውጊያ ደረጃ የደረሰ መሆኑ ነው በኢንሰርጀንሲና በጎሬላ ውጊያ መካከል ያለው ልዩነት የኢንሰርጀንሲ ቡድን ከመደበኛ ጦር ጋር ቀጥተኛ ውጊያ የማይገጥም ሲሆን የጎሪላ ተዋጊ ግን ትንሽ ኃይል ይዞ በመሳሪያም ሆነ በሰው ኃይል ከደረጀ ትልቅ መደበኛ ጦር ጋር የደፈጣ ውጊያ ስልትን ተጠቅሞ የሚዋጋ ነው በዚህ አይነት በሚገባ የሰለጠንና በጸረ ሽምቅ ውጊያ ብቃት ያለው መደበኛ ጦር በኢንሰርጀንሲ ቡድን ላይ ዘምቶ ከሚያስገኘው የተወሰነ ወይም ጊዜያዊ ውጤት ይልቅ በጎሪላ ተዋጊ ኃይል ላይ በመዝመት በማጥቃትና በማሳደድ ከባድ ጉዳት ሊያደርስበት ይችላል በሌላ ጎኑ የተዘናጋና ብቃት የሚጎለው መደበኛ ጦር ከተገኘ ደግሞ የደፈጣ ተዋጊው ጦር በመደበኛው ጦር ላይ ከፍተኛ ጉዳት አድርሶበት ሊሰወር ይችላል ወታደርም ሆነ የደፈጣ ተዋጊ ከወታደራዊ ሥልጠናና ልምምድ በተጨማሪ በውጊያ ልምድና ተሞክሮ ካልበሰለ በስተቀር ከመሬት ተነስቶ የተዋጣለት ተዋጊ መሆን አይቻሉም ይህም በመሆኑ በአሁኑ ወቅት በኢትዮጵያ ውስጥ ዓላማቸውን በጦር መሳሪያ ለማስፈጸም የሚንቀሳቀሱ ኃይሎች ኢንሰርጀንሲውም ሆነ የደፈጣ ተዋጊው የሚገኙበት የውጊያ ብስለት ደረጃ ዝቅተኛ ደረጃ ላይ የሚገኝ ስለሆነ በሚገባ የሰለጠነና ጠንካራ መደበኛ ጦርን ተቋቁመው የሚመክቱ ሊሆኑ አይችሉም ይህም ስለሆነ እነዚህ መሳሪያ ያነሱ ኃይሎችን አሁን የሚገኙበትን ደረጃ አይቶ ከመናቅ ይልቅ ይቺ ባቄላ ካደረች እንደሚባለው ትኩረት ሰጥቶ ከዚህ ደረጃ አልፈው ከመጠንከራቸውና ከማደጋቸው በፊት በተገቢው ስልትና ወታደራዊ ኃይልም ሆነ በፖለቲካ መፍትሔነት ችግሩ እልባት እንዲያገኝ ማድረግ የተመረጠ ይሆናል ወታደራዊ መፍትሄ ከተባለም እነዚህን ለአገራችን ሰላምና አንድነትም ሆነ ለመጣው ለውጥ ጠንቅ የሆኑ የእንሰርጀንሲና የደፈጣ ውጊያ እንቅስቃሴዎችን ዘለቄታዊ መፍትሔ ለመስጠት የሚቻለው ወይም ኢፌክቲቭ የሚሆነው ከመደበኛው ሰራዊት በተጨማሪ የጸረ ሽምቅ ካውንተር ኢንሰርጀንሲ እና የስፈር ጥበቃ ሚሊሽያ ኃይል አደራጅቶና አሰልጥኖ ማሰማራት ነው የጸረ ሽምቅ ካውንተር ኢንሰርጀንሲ ኃይል እንደ ሽምቅ ተዋጊዎች ሁሉ የመሬቱን ገጽ የአየር ጸባይና የሕዝባና ኗር ቋንቋና ባህልን የሚያቅ ከአካባቢው ባሕር ሐሳብ የወጣ ሆኖ መደራጀቱ ደግሞ ከመደበኛ ጦር ይልቅ የላቀ ውጤት ሊያስገኝ የሚችል ኃይል ያደርገዋል ለምሳሌ በየክልሉ ለተፈጠረው ችግር በመንግሥት በኩል ከተወሰደው ከፍተኛው የተግባር እርምጃ ውስጥ መደበኛ ወታደር ወይም የመከላከያ ኃይልን የጸጥታ ችግር ወዳለባቸው አካባቢዎች በማሰማራት ጸጥታን ማስከበር ነው የሀገር መከላከያ ኃይል የሀገር ዳር ድንበርንና ለዋላዊነትን የሚጠብቅና ከውጭውም ሆነ ከውስጥ በአገርና በሕዝብ ላይ የተነሳን የጠላት ኃይል ለመከላከልና ለማጥቃት በግልጽ የተዘራጀ የሰለጠነና የታጠቀ ግዙፍ ኃይል በመሆኑ የሚያደርገውም እንቅስቃሴ እንዲሁ ያልተሰወረና ጎልቶ የሚታይ ነው የመከላከያ ሰራዊት ሰላምና ጸጥታን ለመጠበቅ ሲሰማራም በቋሚ ወይም በጊዜያዊ ካምፕ ሰፍሮ ከዛ ተነስቶ አስፈላጊ ስልታዊና ስትራቴጂካዊ የጥበቃ ነጥቦች ላይ በቋሚነትና በጊዜያዊነት ይሰማራል አንዳንድ ቦታዎች ደግሞ በፓትሮል ወይም በሮንድ በመዞርና በደፈጣ ስልት ጥበቃን ይፈጽማል እንጂ በእያንዳንዱ ሰው በር ላይ ቆሞ የእያንዳንዱን ሰው ደህንነት ሊጠብቅ ስለማይችል የኢንሰርጀንሲን ጥቃት ሙሉ በሙሉ ማጥፋት አይቻለውም ይህ በመሆኑም ነው የመከላከያ ኃይሉ አማጽያኑ በሚንቀሳቀሱበት ዘምቶ በጸረ ሰላም ኃይሎች ላይ ጥቃት አድርሶ ጉዳት አደረሰ ወይም ደመሰሰ ከተባለ በኋላ ጥቂት ቆይቶ ደግሞ የሽምቅ ተዋጊዎቹ እዚህና እዛ ቦታ ላይ ሰላማዊ ሰዎችንም ሆነ የጸጥታ ኃይሎችን አጠቁ ገደሉ ሲባል የሚሰማው በቤኒሻንጉል የመተከል ዞን የመከላከያ ኃይሉ ማናቸውንም ግዳጅ ለመፈጸምና የትኛውንም ጥቃት ለመመከት በጥሩ ቁመና ላይ እንደሚገኝ ከባለሥልጣኑ መግለጫ ተሰጠና በማግስቱ በዛው በመተከል ዞን ሰላማዊ ዜጎች ተገደሉና ወዲያው የታለ መከላከያው የተባለለት እሳሰት ነበር ወይ ወዘተ የሚል መከላከያውን የሚወቅስ የትችት ድምፅ መሰማት ጀመረ ሐቁ ከታየ ግን ይህ በመከላከያ ኃይሉ ድክመትና ማድረግ አለመፈለግ ተብሎ የሚደመደም ሳይሆን ድርጊቱ የሽምቅ ጥቃትን ኢንሰርጀንሲን በመደበኛ ጦር ብቻ ሙሉ ለሙሉ ለማጥፋት አደጋች መሆኑን ማሳያ ነበር ይህንን በዝርዝር ለማሳየት ለምሳሌ በአንድ ሰፊ ክልል የተለያዩ የግበሬ መንደሮችና ከተሞች ተራርቀው በሚገኙበትና ከአንዱ ወደ ሌላው ቦታ ለመጓጓዝ ጊዜ የሚወስድበት ወይም በአንዳንድ ቦታ ደግሞ በግር ካልሆነ በተሽከርካሪ መድረስ ማይቻልበት አካባቢ ቢኖር መደበኛ ሰራዊት አደጋ ተፈጠረ በተባለበት ቦታ ሁሉ በብርሃን ፍጥነት ሊደርስ ስለማይችል እንደ ቦታው ርቀትና የመንገዱ ምቹነት ሰዓታት ወይም ቀናት ሊወስዱበት ይችላሉ በሌላ መልኩ ደግሞ መከላከያ ኃይሉ በዛ ሁሉ መንደርና ከተማ ከዛም በየዞኑ ወረዳው ቀበሌውና ከዛም ወርዶ በእያንዳንዱ መኖሪያ ቤት ደጃፍ እንደ ጨው ተዘርቶ የሰውን ደህንነት መጠበቅ የሚችልበት ሁኔታም የለም ይህም በመሆኑ እንዲህ አይነት ችግሮችን በመደበኛ ጦር እርምጃ ብቻ በአንዴ ሰጥ እረጭ ማድረግም ሆነ ማጥፋት የሚቻልበት ሁኔታ የለም ከዚህም ሌላ አሁን በኦሮሚያና በቤኒሽንጉል ክልሎች የሚንቀሳቀሱት ጥቃት አድራሾች የሚጠቀሙት የውጊያ ስልት መምታትና መሰወር ስለሆነ በተወሰኑ ደቂቃዎች ውስጥ የሚፈልጉትን ኢላማ ላይ ጉዳት አድርሰው ለመሰወር እድዷአላቸው ኢላማው ደግሞ በከተማና በገጠር የሚኖረው ህዝብ ከሆነ ትልቅና በጉልህ የሚታይ ስስ ኢላማ ወይም ሶፍት ታርጌት ስለሚሆንላቸው በትንሽ ክፍተት እንዳይት ተሽሎክ ልከው አልፈው ጥቃት ፈጽመው ሊሰወሩ ይችላሉ ከዚህ አንጻር ሲታይ በመተከል ዞን የተሰማራው የመከላከያ ኃይል ከአካባቢው የመንግሥት አካላትና ከሕዝቡ ጋር ተቀራርቦ በመስራት በረቀቀ ሁኔታ የአማጽያኑን እንቅስቃሴ በተመለከተ መረጃ እያሰባሰበ በቡድንና በተናጠል ጥቃት የሚፈጽሙትን አማጽያን በአሰሳና በደፈጣ እያድንና እያሳደደ ሊመታቸው እንደሚችል ቢታወቅም ጨርሶ ግን ሊያጠፋቸው አይችልም ይህ ብቻም አይደለም የመከላከያ ኃይሉ መደበኛ ጦር በዞኑ መሰማራት በአማጺያን ኃያሉ ላይ ከፍተኛ ፍርሃትና መረበሽን ስለሚያስከትልና እንደ ልባቸው ለመንቀሳቀስም አደጋ ስለሚሆንባቸው ለጊዜውም ቢሆን የጥፋት ድርጊታቸውን የሚያደናቅፍ ይሆናል እንደ መጨረሻ መፍትሔ ግን የሽምቅ ተዋጊዎቹን እንቅስቃሴ በመደበኛ ጦር ብቻ ሙሉ በሙሉ በቁጥጥር ስር መዋል ስለሚያዳግት አሁንም ዜጎችን ከዚህ አይነቱ የኢንሰርጀንሲ ጥቃት ለመከላከል የጸረ ሽምቅ ተዋጊ ኀይል ና የሰፈር ጥበቃ ሚሊሺያ አደራጅቶ ከማሰማራት የተሻለ አማራጭ የለም ፖለቲካዊና ሕጋዊ የመፍትሄ ሐሳብ አንድ በአርሱ ላይ እንደተጠቀሰው የመሪ እንጂ የሕዝብ መጥፎ የለውምና የየክልሉና በተዋረድ ያለውን በመንግሥት አመራር መፈተሽና ስር ነቀል የሆነ የማስተካከል እርምጃ መውሰድ አስፈላጊ ነው ሁለት ይህ ዘርን ቋንቋን ሃይማኖትና ማንነትን መሠረት ያደረገ ጥቃት በሁለቱ ክልሎች ውስጥ ያለው ጎልቶ ስለታየ ተጠቀሰ እንጂ በመላ አገሪቱ የተስፋፋ የሚገኝ በመሆኑ የመከላከል እርምጃው እንዳለ ሆኖ ይህንን በተመለከተ በሀገር ደረጃ ተፈጻሚነት የሚኖረው እጅግ የጠበቀና የጠነከረ ህግ አውጥቶ ሥራ ላይ መዋል ያስፈልጋል ስለዚህ መንግሥት ብቻ ሳይሆን የፍትሕ አካሉ የአገሪቱ የሕግ ባለሙያዎች ፖለቲከኞች የሃይማኖት መሪዎች ምሁራና የአገር ሽማግሌዎች ሁሉ በዚህ አሳሳቢ ጉዳይ ላይ ተረባርበው በመሥራት ሀገራቸውንና ሕዝባቸውን ከተደቀነበት አደጋ መታደግ የሚችል ጠንካራ ሕግና መፍትሔ በማፍለቅ በሥራ እንዲተረጎም ማድረግ ይገባቸዋል ይህንን ዘር ሃይማኖትና ማንነት ተኮር ጥቃት ለማስቆም የአካባቢው ነዋሪ ማኅበረሰቦች በመንግሥት መዋቅር ውስጥ በቂ የፖለቲካ ሥልጣን ውክልና እንዲኖራቸው ማድረግ ጠቃሚ ይሆናል ወታደራዊ አንድ የሽምቅ ውጊያን ለመከላከልና ዘለቂታዊ መፍትሄ ለመስጠት ከመደበኛው ኃይል በተጨማሪ የጸረ ሽምቅ ኃይል የሰፈር ሚሊሺያን በአፋጣኝ በማቋቋም አሰልጥኖና አስታጥቆ ማሰማራት ሁለት እያንዳንዱን ዜጋ ደህነትና የመኖር ዋስትና ለማረጋገጥ የክልል ልዩ ኃይል አሁን ባለበት አወቃቀር እንዲቆይ እስከተደረገ ድረስ የሁሉንም ማኅበረሰቦች አካታች በሆነ መልክ ልዩ ኃይሉን በአዲስ መልክ ማደራጀት ያስፈልጋል እግዚአብሔር የኢትዮጵያና የሕዝቧን ሰላምና አንድነት ይጠብቅ ሻረቃ ማሞለማ